السلام عليكم ورحمة الله وبركاته. دنيا يتكبرات وتندموك في يالله شبت الله سبحانه وتعالى زنتنا شروطا بنا انت لا يهون يالك زارين جدي هنديت مزعف قدوس با يسوس لا ينديت اندميك اتف يسوس يزموت لجنو آياتو شو زموت ان يعني برو يالن نون جدي مزعف قدوس اسكي انجدي لجورو بيسا كتتم لمسمات بيسا كتتم اسكي لقاب زاتشونا عجمتوت يالون حقيقة عند تردوت ይህንን ለማድመጥ የገባችሁ ክርስቲያኖች ካላችሁ ደግሞ ልባችሁን ከፍታችሁ አድምጡት፣ መጽሐፋችሁንም ፈትሹት። ቀጥፈን እንዳይመስላችሁ መጽሐፋችሁን ይኸው የእናንተ መጽሐፍ ነው እየተነበበ ያለው፣ ገብታችሁ እዩት። ለማንኛውም እህት ወንድሞች፣ ይሄ ቪዲዮ ለሁሉም እንዲደርስ በእኛ ሰበብ አላህ ስብሐነሁ ወተዓላ አንድ ሰው ቢመራ ራሱ በጣም ትልቅ ነገር ነውና ሁላችሁም ላይክና ሼር አድርጉት ለሁሉም ይዳረስ። እንዲሁም ደግሞ ሙስሊሞች ይህንን ነገር በደንብ መያዝ ይኖርብናል ማለት ነው። እነሱ በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተለያዩ ነገራቶችን ይቀጥፋሉ፣ ቅጥፈት ማለት ነው። የተለያዩ ስድቦችን ይሳደባሉ አይደል? ይህንን አግሩሷቸው። ይህንን ተፈትፍቶ የቀረበ ነው፣ ከራሳቸው መጽሐፍ አንስታችሁ አግሩሷቸው። ከዛ በኋላ አንድም ነገር ትንፍሽ አይሉ። በቀጥታ ንግግር አላበዛም፣ ወደ ቪዲዮ እንለፍ። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ የማን የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞችን ወለደ። ይሁዳም ከትዕማር ቅድም ካልኳቸው ሴት ማለት ይሁዳም ከትዕማር ፋሬስንና ዛራን ወለደ፣ ፋሬስም ኤሮስን ወለደ እያለ ይቀጥላል። ማነች ይቺ ትዕማር የሚለውን አሁን ይሁዳና ትዕማር ማናቸው የሚለውን የቅድሙን ታሪክ ቀጥታ እንመልከት። ዘፍጥረት 38 ላይ እንሂድ። ዘፍጥረት ኦሪት ዘፍጥረት ምዕራፍ 38። እሺ አሁን እዚህ ጋር ከዚህ እንጀምር። ይሁዳም ይላል፣ ይሁዳም የቀደሙ ይሁዳ ማለት ነው፣ ለበኩር ልጁ ለኤር ቅድም ታሪኩን ስለነገርኳቸው አሁን ዝም ብዬ ላንብብላቸው ይገባቸዋል። ይሁዳም ለበኩር ልጁ ለመጀመሪያ ልጁ ማለት ነው ለኤር ትዕማር የምትባል ሚስት አገባው። ትዕማር የክርስቶስ ቅድመ አያት ነች። ቅድም እንዳያችኋል ይሁዳ ከዚች ሴት ነው አስረግዟት የወለደው። ታሪኩን ግን አንብቡት፣ አሁን ተመልከቱ። ይሁዳ ለማን ነው? ለልጁ ነው የዳራት። የልጁን ሚስት ነው ለክሎ የወለደው። ከዚያ ክርስቶስ ከዚህ ተገኘ ነው የሚለን መጽሐፍ ቅዱስ። ያጅማ ክርስቶስ ከእንደዚህ ተገኘ። ያው ይሁዳ ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። የይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው አለ። ኤር ተገደለ፣ እግዚአብሔር ገደለው፣ ቀሰፈው። ይሁዳም አውናንን አለ፣ አውናን የሚባል ሌላ ልጅ አለው፣ ወደ ወንድምህ ሚስት ግባ አለው። ቅድም እንዳልኳቸው ወንድም ከሞተ ወንድም እንጂ የሚወርሳት አንዲትን ሴት ሌላ ወንድ ሂዳ ማግባት አትችልም። እንደ መጽሐፍ ቅዱስ ሂድና የወንድምህ ሚስት ጋር ግባ አለው፣ ተገናኝ ያለው። ይሁዳም አውናንን ወደ ወንድምህ ሚስት ግባ፣ አግባትም፣ ለወንድምህም ዘርን አቁምለት አለው። እርሱ ከእርሷ ውለድ፣ ለወንድምህ ዘርን አቁም እያለ አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈሰው ነበር፣ ስፐርሙን ያፈስ ነበር፣ እንዳይወልድ ከሷ ማለት ነው። ቅድም እንዳልኳቸው ዘሩን በምድር ያፈሰው ነበር አለ እግዚአብሔር። ታቸዋል እንዳይወልድ ከሷ ዘሩን ያፈስ ነበር። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው፣ ሞት ይሄኛ ወንድሙ። አሁን ሌላ ወንድ ሄዳ ማግባት አትችልም። እች ሴት ሌላ ልጅ ካለ እዚያ የይሁዳ ልጅ ያን ትጠብቃለች፣ መወረስ ግዴታዋ ነው። ይሁዳም ምራቱን ትዕማርን ልጄ ሴሎ ማለት ሶስተኛ ልጁ ሴሎም ይባላል፣ ምራት ሆነች። ተመልከቱ፣ ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነች ተቀመጭ አላት። ይሄ ልጅ እስኪያድግ ድረስ ሌላ ባለማግባት አትችልም። ይሄ ልጅ አድጎ ለትዳር እስኪደርስ መጠበቅ ግድ ይላታል። ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነች ተቀመጭ አላት። እርሱ ደግሞ እንደ ወንድሞቹ እንዳይሞት ብሏልና። ትዕማርም ሄዳ በአባቷ ቤት ተቀመጠች። ያን ልጅ እስኪያድግ ድረስ መጠበቅ ግድ ይላታል ለትዳር እስኪደርስ። ከብዙ ዘመን በኋላ የይሁዳ ሚስት የሴዋ ልጅ ሞተች፣ ሚስቱ ሞተችበት፣ ይሁዳ ማለት ነው። አሁን ሊወጣ ነው ችክ ፍለጋ። ሚስቱ ሞተችበት፣ ይሁዳም ተጽናና፣ የበጎችን ጸጉር ወደሚሸልቱበት ሰዎችም ወደ ተምና ወጣ። እርሱም አዶሎማዊው ወዳጁም ኤራስ ለትዕማር እነሆ አማትሽ ይሁዳ የበጎችን ጸጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯል።
አማትሽ ይሁዳ ይወጣል ብሎ ነገሯል። አሁን ይሁዳን ሄዳ ልታጠምደው ነው እሷ። እርሷም የመበለቷን ልብስ አወለቀች፣ መጎናጸፊያዋንም ወሰደች፣ ተሸፈነችም፣ ተሸፋፍና ሄደች። ወደ ተምናም በሚወስደው መንገድ ዳር በኤምናይ ደጅ ተቀመጠች። ሴሎም እንዳደገ ሚስትም እንዳልሆነችው አይታለችና፣ ያ ሴሎም አድጓል፣ እርሱም እንዲሁ ሚስት እንደማትሆን ተመልክቷል። እሽ እንመልከት። ይሁዳም ባያት ጊዜ ጋለሞታ መሰለችው፣ ፊትዋን ተሸፍና ነበርና ወደ እርሷም አዘነበለ። ተመልከቱ፣ የኢየሱስ ክርስቶስ ቅድመ አያት ነው ይሁዳ። የያዕቁብ አለይሂ ሰላም ልጅ ነው። በነገራችን ላይ እንደዚህ የሚሉት ወደ እርሷም አዘነበለ ይላል። ጠጋ አላት፣ ሄዶ እባክሽ ወደ አንቺ ልግባ አላት። ልገናኘሽ ማለት ነው። እርሷ ምራቱ እንደሆነች አላወቀም ነበርና እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው። ተመልከቱ፣ ወደ እኔ ብትገባ ምን ትሰጠኛለህ። አሁን ድርድር ላይ ናቸው። ፍየል ጠቦት ከመንጋ እሰድልሻለሁ አለ። ፍየል እለቅብሻለሁ ነው። እርሷም እስክትሰድልኝ ድረስ መያዣ ትሰጠኛለህ አለችው። መያዣ አምጣ አለችው። ሊሰጥ ነው። እርሱም ምን መያዣ ልስጥሽ አላት። ቅድም ያልኳችሁ። እርሷም ቀለበትህን፣ አምባረህን በእጅ ያለውን ልትር አለችው። እንዳለ ይሄን ተቀብላ ወሰደች። በቃ ያው አምባርህን፣ ቀለበትህን በእጅህ ያለውን በትር አለችው። እርሱም ሰጣትና ከእርሷ ጋር ደረሰ፣ እርሷም ጸነሰች። አላሁ አክበር። የልጆቹ ሚስት አስረገዛት። ማን? የኢየሱስ ክርስቶስ ቅድመ አያት ነው ተብሎ ነው የተገለጸው። የልጆቹ ሚስት አስረገዛት። ያው እርሱም ሰጣትና ደረሰ፣ ወደ እርሷ ተገናኘ ማለት ነው። እርሷም ጸነሰች ከእርሱም። እርሷም ተነስታ ሄደች። እርሷም ተነስታ ሄደች መጎናጸፊያዋንም አውልቃ የመበለቷን ልብስ ለበሰች። ይሁዳም መያዣውን ከሴቲቱ እጅ ይቀበል ዘንድ በወዳጁ በአዶሎማዊው እጅ የፍየሉን ጠቦት ላከላት። ቅድም እንዳልኳችሁ ያን መያዣውን፣ ቀለበቱን፣ አምባሮንና ብትሩን ለመቀበል ፍየል ላከላት ወደ እርሷ። ያ መያዣ ነውና የተስማሙት በፍየል ነው። ገብታችኋል አይደል? እርሷንም አላገኛትም። ያ የተላከው ሰውዬ አላገኛትም። እርሱም የሀገሩን ሰዎች በኤምናም በመንገድ ዳር ተቀምጣ የነበረች ጋለሞታ ወዴት ናት ብሎ ጠየቃቸው። የሀገሯን ሰዎች ጠየቀ። ስለዚህ ያች ሴት እነርሱም በዚህ ጋለሞታ አልነበረችም ማለት እናውቃት የለችም ማለት ገብቷቸዋል። ወደ ይሁዳም ተመልሶ እንዲህ አለው፣ አላገኘኋትም። የሀገሩን ሰዎች ደግሞ ከዚህ ጋለሞታ አልነበረችም አሉኝ ብሎ ሰጠው። በቃ ፍየሉን መለሰ ወደ ይሁዳ። ይሁዳም እኛ መዘበቻ እንዳንሆን ትውሰደው፣ በቃ ተወው አለ። ቀለበቱን አምባሬ ትብላው በቃ አለ። ይሁዳ ትውሰደው በቃ አለ። እነሆ የፍየሉን ጠቦት ሰደድኩላት፣ አንተም አላገኘሃትም እንግዲህ አለ። ኦኬ፣ ይቀጥል። ትብላው ብሬን ማለት ነው። እንግዲህ እንዲህም ሆነ ይላል። አሁን የሆነውን እናዳምጥ። እዚህ ጋር ተመልከቱ። እንዲህም ሆነ ከሶስት ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች፣ ትዕማር ዝሙት ሰራች እያሉ ከእርሱ ጋር እንዳደረገች አያውቁም እነሱ። ደግሞም በዝሙት እነሆ ጸነሰች፣ ከእርሱ እንደጸነሰች አያውቁም። ደግሞም በዝሙት እነሆ ጸነሰች ብለው ነገሩት። ይሁዳም አውጧትና በእሳት ትቃጠል አለ። አውጧትና በእሳት ትቃጠል አለ። እርሷም ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች፣ ለዚህ ለባለ ገንዘብ ነው የጸነስኩት። ቀለበቱን አምባሩን እና ብትሩን ልካ ለይሁዳ ማለት ነው። ለምን? እርሱ እንዳስረገዛት ታውቃለች እሷ። ገብታችኋል? ለዚህ ለባለ ገንዘብ ነው የጸነስኩት አለች። ተመልከት፣ ይህ ቀለበት፣ ይህ አምባር፣ ይህ ብትር የማን ነው? ሚስጥር አወጣች። ይሁዳም አወቀ፣ የእርሱ እንደሆነ አወቀ። ገብታችኋል አይደለ? ይህ አምባሩ፣ ቀለበቱ፣ ብትሩ ከእኔ ይልቅ እርሷ እውነተኛ ሆነች። ልጅን ሴሎምን አልሰጠኋትም ማለት ደግሞም አላወቃትም። በመውለጃዋም ጊዜ እነሆ መንታ ልጆች በሆዷ ነበሩ። ሱብሃነላህ፣ መንታ ልጆችን ወለደች ማለት ነው። እነዚህ ናቸው የኢየሱስ ክርስቶስ ቅድመ አያት ብሎ መጽሐፍ ቅዱስ ያስቀመጣቸው። ለመሆኑ ትክክል ነው አይደለም? ወላሂ ነቢያቶች እንዲህ አላደረጉም። የነቢያት ልጆች ሱብሃነ ተዓላ ይህን ይሁዳን እና ወንድሞቹን ጨምሮ አስባጥ እያለ በቁርአን ላይ ጠቅሷቸዋል። ማቲ ወማ ወልአስባጥ እያለ የሚገልጻቸው እነሱ ነው። እነዚህ የነቢዩላህ ያዕቁብ ልጆች ይህን አድርገዋል? ልጆቻቸውን ሚስቶች ደክለዋል? ወላሂ አላደረጉም። ውሸት ነው። በነቢያቶች ላይ የተዋሸ ውሸት ነው። ነቢያቶች ከእንዲህ አይነት ነገር የጸዱ ናቸው። ይህ ትልቅ ውሸት ነው።
እና ይሄን ይመስላል ያጀማ እንግዲህ እንደተመለከታችሁት እህት ወንድሞቼ ይሄንን ይመስል ነበር በጣም አጽያፊ ንግግር ነው ያለው እንግዲህ ሰውት አምላካችን የጌታ ልጅ የሚሉት ኢየሱስን ነው አያቶቹ ምን ነበሩ ዝሙተኞች ነበሩ اللهم استعان በእኛ በእስልምና ግን ቪዲዮው ላይ እንደተነገረው እንደዚህ አይነት ነገር የሚባል የለም እያንዳንዱ ነብይ ሁሉም ነብይ ዘሩ ምንድነው የጠራ ነው አንድም በዝሙት የተወለደ ነብይ የለንም ያስልምና ላይ ወሊላሂ الحمد والمنه ስለሆነ እህት ወንድሞች ይሄንን በደንብ ለካፊሮ ሸራ አድርጉላችሁ አፍ ማዘጊያ ነው እንዲሁም ደግሞ ይሄን እስከመጨረሻ የተከታተላችሁ ክርስቲያኖች ካላችሁ እሰቡበት መጽሐፍ ቅዱሳችሁም ያዛችኋል ሁሉንም ፈትሹ መልካሙንም ያዙ እንዳላችሁ ይሄንን ተግባራዊ አድርጉ ይሁን እንግዲህ እዚህ መጥፎ ነገር አግንታችኋል ሁሉንም ሃይማኖቶች ፈትሹ ትክክለኛው እምነት እስልምና ሆኖ ታገኙታላችሁ የዛን ያላችሁ አማራጭ እንግዲህ መጽሐፍ ቅዱሳችሁን ተከትላችሁ ማስለም ነው ማለት ነው ምክንያቱም መጽሐፍ ቅዱሳችሁ ፈትሹ መልካሙንም ያዙ ብሏችኋል አማራጩን ለእናንተ ሰጥቷችኋል ስለሆነ ፈትሹ ታገኙታላችሁ ስትፈትሹ ጥርት ያለው ያልተበረዘው እስልምና ነው ወደ እስልምና ተመጣላችሁ ማለት ነው አላህ እንግዲህ ልባችሁን ይክፈትላችሁ አብራችሁ የነበርኩት ወንድማችሁ አቡ አቲካ ነበርኩ በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ حياكم الله وبياكم وجعل الجنة مأوانا ومأواكم ومثوانا ومثواكم والسلام عليكم